ለጸሎት ተነሱ ክፍል 1 የነግህ ጸሎት ጸሎተ ነግህ በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ በሚሆን ልዩ ሶስት አምኜ ተማጽኜ ልዩ ሶስት አምኜ ተማጽኜ ጠላት ሰይጣንን እክዳለሁ። በዚህም በእናቴ ቤተክርስቲያን ፊት ቆሜ እክዳለሁ። ለዚህ ምስክሬ ማርያም ናት። በዚህም ዓለም በወዳኛውም ዓለም ሰላም በመጠጊያ እክዳለሁ። አቤቱ እናመሰግናለን፣ አቤቱ እናከብራለን፣ አቤቱ እንገዛለን፣ አቤቱ ቅዱስ ስም እናመሰግን። ጉልበት ሁሉ የሚሰግድልህ አቤቱ እናሰግድልሃለን። አንደበት ሁሉ ለአንተ ይገዛል። የአምላኮች አምላክ የጌቶች ጌታ የንጉሶችም ንጉሥ አንተ ነህ። ሥጋም የነፍስም ፈጣሪ አንተ ነህ። እናንተም በምጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጅ እንዳስተማረ እንጠራለን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አታግባን ከክፉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤቴ ቅድስት ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ አሸናፊ እግዚአብሔር ናት። ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ ምስጉን አምላክ ነው። ጸጋን የተመላሽ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው። ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ለምኝልን፣ ኃጢአታችንን ያስተሰርይልን ለዘላለሙ አሜን። የሃይማኖት ጸሎት። ሁሉም በፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ሰማይና ምድርን የፈጠረ እና የማይታየው ዓለም ሳይፈጠር ከእሱ ጋር በነበረ አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ፣ የተወለደ እንጂ ያልተፈጠረ፣ በባህሪ ከአብ ጋር የሚስተካከል ሁሉ በእርሱ የሆነ፣ በሰማይም ካለ በምድር ካለ እርሱ ምንም ምን የሆነ የለም። እኛ ሰዎች እኛን ለማዳን ከሰማይ ወረደ። በመንፈስ ቅዱስ ክብር ማርያም ፍጹም ሰው ሆነ። ደግሞም ስለኛ ተሰቀለ። በጴንጤ ላይ በጲላጦስ ዘመን እርሱ መከራን ተቀበለ፣ ሞተ፣ ተቀበረ። በሦስተኛው ቀን ከሙታን ተለይቶ ተነሳ። በቅዱሳን መጻሕፍት እንደተጻፈ በክብረ ምስጋና ወደ ሰማይ ዐረገ፣ በአባቱም ቀኝ ተቀመጠ። ዳግመኛም በሕያዋንና በሙታን ለመፍረድ በምስጋና ይመጣል። ለመንግሥቱ ፍጻሜ የለውም። ከአብ የተሰረጸ ጌታ የሕይወት በሚሆን በመንፈስ ቅዱስም እናምናለን። ከአብና ከወልድ ጋር በአንድነት እንሰግድለታለን፣ እናመሰግነዋለን። እርሱም በነቢያት አድሮ የተናገረ ነው። ከሁሉም በላይ በምትሆን ሐዋርያት በሠሯት በአንዲት ቤተክርስቲያን እናምናለን። ኃጢአት በሚሰረይባት በአንዲት ጥምቀትም እናምናለን። የሙታን መነሳት ተስፋ እናደርጋለን። የሚመጣውን ሕይወት ለዘላለሙ አሜን። አሸናፊ እግዚአብሔር አንተ ቅዱስ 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 ተብለህ ትመሰገናለህ። ምስጋና በሰማይ በምድር የሞላ ነው። ምስጋና በሰማይ በምድር የሞላ ነው። ክርስቶስ ላንተ እንሰግድልሃለን። ከሰማይ ከቸር አባት ጋር ሕያው ከሚሆን ከመንፈስ ቅዱስ ጋር እንሰግድልሃለን። ወደዚያ መጥተናልና ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እሰግዳለሁ። ለአብ ለወልድ ለመንፈስ ቅዱስ እሰግዳለሁ። ለአብ ለወልድ ለመንፈስ ቅዱስ አንዲት እሰግዳለሁ። አንድ ሲሆን ሶስት ሲሆን አንድ በመለኮት አንድ ለሚሆኑ እሰግዳለሁ። አምላክን ለወለደች ለእመቤት ማርያም እሰግዳለሁ። ዓለምን ሁሉ ለማዳን ሲል ጌታችን ኢየሱስ ክርስቶስ የተሰቀለበት መስቀል እሰግዳለሁ። መስቀል ኃይላችን ነው። ኃይላችን መስቀል ነው። የሚያጸና መስቀል ነው። መስቀል ቤታችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምናለን። ያመነውም እኛም በመስቀሉ እንድናለን። ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል። ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል። አምላክን ለወለደች ለእመቤታችን ማርያም ምስጋና ይገባል። ለጌታችን ለኢየሱስ ክርስቶስ መስቀል ምስጋና ይገባል። ክርስቶስ በቸርነቱ ያስበን ዘንድ ዳግመኛም በመጣ ጊዜ ዳግመኛም ይህንን ዓለም ለማሳለፍ በመጣ ጊዜ እንዳያሳፍረን ስሙን ለማመስገን ያብቃን። እርሱን በማመን ያጸናን ዘንድ እመቤታችን ጸሎታችንን አሳርግልን። በጌታችን ዙፋን ፊትም ኃጢአታችንን አስተሰርይልን። ይህ ኅብስት ላበላን፣ ይህን ጽዋ ላጠጣን፣ ምግባችን ልብሳችንን ላዘጋጀን፣ ኃጢአታችንን ሁሉ ለታገሰን፣ ቅዱስ ሥጋውን ክቡር ደሙን ለሰጠን፣ እስከዚህም ሰዓት ላደረሰን ለልዑል እግዚአብሔር ፍጹም ምስጋና ይገባል። አሜን። ለወለደችው ለድንግል ምስጋና ይገባል። እግዚአብሔርም ስሙ ፈጽሞ ይመሰገን። በየጊዜያቱና በየሰዓቱ ምስጋና ይገባል። አሜን። እመቤታችን ማርያም ሰላም ላንቺ እያልን እንሰግድልሻለን፣ እንማልድሻለን። ካልን
አውሬዲያ ከዳቢሎስ ታድኝ ዘንድ ተማተንብሻል። ስለ እናትሽ ለሐና ብለሽ ስለ ኢያቄም ብለሽ ድንግል ማኅበራችንን ዛሬ ባርክልን። አምላክን በድንግልና የወለደች የእመቤታችን የማርያም ጸሎት ነፍሴን እግዚአብሔርን ታላቅ ታደርገዋለች። መንፈሴን እግዚአብሔር ደስ ይላታል። የባሪያቱ መዋረድ ነው። ከዛሬ ጀምሮ ትውልድ ሊያመሰግኑኝ እርሱም ብርቱ ታላቅ ስራ ለእኔ ያድርጓልና። ስሙም ፍጹም ነው። ለሚፈሩት ምሕረቱ ለልጅ ነው። ኃይልን በክንዱ ያደረገ በልባቸው ሰው የሚኮራ ብርቶችንም ከዙፋናቸው አዋረዳቸው። የተዋረዱትንም ከፍ ከፍ አደረገ። የተራቡትን በበረከት አጠገባቸው። ባለጠጎችን በልጃችን ሰደዳቸው። ምሕረቱ ባሪያውን እስራኤልን ተቀበለ። ለአባታችን ለአብርሃም ለዘሩ እስከ ዘላለም ድረስ ለዘላለሙ አድርጓል ያሉን ይቅርታውን አስብ። እግዚአብሔር አምላክ ሆይ ሰማይና ምድርን ያጽና ብርሃንን ጨለማን የለየ 22 ስነ ፍጥረት በቃል የፈጠር መላእክት በሊቃነ መላእክት በፍርሃት በመንቀጥቀጥ በማለዳ ተነስቼ በቅዱስና ስፍራ ቆሜ እሰግድልሃለሁ። ምስጋና የባህሪ የሆነ አምላክ ሆይ እነሆ እኔ በማርያህን በደካማ አንደበት አመሰግናለሁ። በኪሩቤል ላይ የምትቀመጥ የእስራኤል አምላክ አቤቱ አንተ ብቻህን። የምድር ነገስታት ሁሉ አንተ ነህ። ከሰማይ ምድር ፍጥረት አንደበት ጆሮህን አዘንብለህ ጸሎቴን ስማ። አቤቱ ዓይንህን ክፈትና ልመናዬን። ጌታዬ ነቢዩ ዳዊት እንዲህ ሲል እንደዘመረልህ አንተ ግን አቤቱ መጠጊያዬ ነህ፣ ክብሬን ራሴንም ከፍ ከፍ የምታደርገው አንተ ነህ። በቃልም ወደ እግዚአብሔር እጮኻለሁ። ከተቀደሱ ተራራ ይሰማኛል። ለእኔ ተኛው አንቀላፋም፣ እግዚአብሔርም ደግፎኛልና ነቃው። አቤቱ ቃሌን አድምጥ፣ የልመናዬንም ቃል አድምጥ። ንጉሥ አምላኬ ሆይ አቤቱ ወደ አንተ እጸልያለሁ። በማለዳ ድምፄን ትሰማለህ። በማለዳ በፊት እቆማለሁ፣ እጠብቅሃለሁ። አቤቱ አምላኬ በአንተ ታመንኩ። ከሚያሳድደኝ ሁሉ አድነኝና አውጣኝ። ነፍሴን እንዳንበሳ ነጥቀው እንዳይሰብሯት አቤቱ እንደ ቸርነት ፍረድልኝ፣ እንደ የዋህነት ይሁንልኝ። አቤቱ በልቤ ሁሉ አመሰግናለሁ፣ ተአምራትን ሁሉ እናገራለሁ። በአንተ ደስ ይለኛል፣ ሐሤትንም አደርጋለሁ። ልዑል ሆይ ለስምህ እዘምራለሁ። አቤቱ በጽዮን ለአንተ ምስጋና ይገባል፣ ለአንተም ጸሎት ይቀርባል። ሥጋ ሁሉ ጸሎትን ወደምትምር አንተ ይመጣሉ። እውነትን የምለምነው ልመናዬን ስማ፣ ጩኸቴንም አድምጥ። ከንፈር ያልሆነውን ጸሎቴን ስማ፣ እግሮቼንም እንዳይናወጡ አረማመዴን በመንገድ አጽና። አቤቱ ሰምተኸኛልና ወደ አንተ ጠራሁ፣ ጆሮህንም ወደ እኔ አዘንብል። ቃሌንም ስማ፣ ቸርነትም ድንቅ አድርገህ ግለጠው። እንደ ዓይኔ ብሌን ጠብቀኝ፣ በክንፎች ጥላ ሰውረኝ። አሜን። እግዚአብሔር እንደ ቸርነት መጠን አመሰግናለሁ። ልዑል እግዚአብሔር ስሙን እዘምራለሁ። እግዚአብሔር ብርሃንና መድኃኒትን የሚያስፈራኝ ማን ነው? የእግዚአብሔር የሕይወት መታመኛን የሚያስደነግጠኝ ማን ነው? ክፉዎች አስደናቂዎች ጠላቶች ሥጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰናከሉ። ወደቁ። ሰራዊት ቢሰፍሩብኝ ልቤ አይፈራም። ሰልፍም ቢነሳብኝ በዚህ ይተማመናሉ። እግዚአብሔር አንድ ነገር ለመንኩት፣ በእርሱም እምሻለሁ። በሕይወት ዘመኔ እግዚአብሔር ቤት እኖር ዘንድ እግዚአብሔርም ደስ የሚያሰኘውን አይ ዘንድ በመቅደሱም እመለከት ዘንድ። በመከራም ቀን በድንኳኑ ሰውሮኛልና በድንኳኑም መሸሸጊያ ሸሽጎኛልና በዓለት ላይ ከፍ ከፍ አድርጎኛል። እነሆ አሁን በዙሪያዬ ባሉ ጠላቶች ላይ ራሴን ከፍ ከፍ አደረገ። በድንኳኑም የልዕልታ መሳት ሰዋሁ። ለእግዚአብሔር እቀኛለሁ፣ እዘምርለትማለሁ። አቤቱ ወደ አንተ የጩኸቴን ቃሌን ሰማኝ፣ ማረኝም አድምጠኝ። አንተ የፊቴን ፊት ባልክ ጊዜ አቤቱ ቤትህን እሻለሁ። ልቤ አንተን አለች፣ ፊቴንም አትሰውር። አዝነህ ከባሪያህ አትራቅ፣ ረዳት ሁነኝ፣ አትጣለኝም። አዳኜ አምላኬ ሆይ ቸር አትበለኝ። አቤቱ እኔን እናቴ አባትና እናቴ ትተውኛልና እግዚአብሔርን ተቀበለኝ። አቤቱ መንገድን አስተምረኝ፣ ስለ ጠላቶች በቀና መንገድ ምራኝ። የሐሰት ምስክሮች አመፀኞች ተነስተውብኛልና ጠላቶች ፈቃድ አትስጠኝ። የእግዚአብሔር ቸርነት በሕያዋን ምድር አይ ዘንድ አምናለሁ። የልመናዬ ቃል ሰምቶኛልና እግዚአብሔር ይመስገን። እግዚአብሔር ኃይሌና ጋሻዬ ነው። ልቤ በእርሱ ታመነ፣ እኔም ተረዳሁ። ሥጋዬም ደስ ይለዋል፣ ፈቅጄም አመሰግነዋለሁ። አቤቱ በስምህ አድነኝ፣ በኃይልም ፍረድልኝ። አቤቱ ጸሎቴን ስማኝ፣ የአፌን ቃል ማረኝ። አቤቱ ማረኝ፣ ነፍሴ አንተን ታምናለች። ጉዳት እስክታልፍ ድረስ በክፎች ጥላ እታመናለሁ። ወደሚረዳኝ እግዚአብሔር ወደ ልዑል እግዚአብሔር እጮኻለሁ። ከሰማይ ልኮ አዳነኝ።
እግዚአብሔርም ቸርነት እውነቱ ላከ። አምላክ ሆይ በሰማይ ላይ ከፍ ከፍ በል፣ ክብርህም በምድር ላይ ሁሉ ትሁን። አቤቱ ማልጄ እነሳለሁ፣ በአሕዛብ መካከል አመሰግናለሁ። ምሕረት እስከ ሰማይ ድረስ ከፍ ብላለች፣ እውነትም እንደ ደመና ድረስ። አምላክ ሆይ በሰማይ ከፍ ከፍ በል፣ ክብርህም በምድር ላይ ትሁን። አምላክ ሆይ ልመናዬን ስማ፣ ጸሎቴንም አድምጥ። ልቤ ተስፋ በቆረጠ ጊዜ ከምድር ዳርቻ ወደ አንተ ጮኻለሁ። በድንጋይም ላይ ከፍ ከፍ አደረግኸኝ። ጽኑ ግንብ በጠላት ፊት ተስፋዬም ሆነኛልና መራኸኝ። በድንኳንም ለዘላለም እኖራለሁ፣ በክንፎችህም ጥላ እጋረዳለሁ። አቤቱ አንተ ስለቴን ሰምተሃልና የምትወደኝ አምላክ ሆይ እግዚአብሔር ሆይ በቀንና በሌሊት በፊትህ ጮኽሁ። ጸሎቴን ወደፊትህ ትግባ፣ ጆሮህም ወደ እኔ አዘንብል። አቤቱ ወደ አንተ ሁልጊዜ ጮኽሁ፣ እጆቼንም ወደ አንተ ዘረጋሁ። በጠዋት ጸሎቴ ወደፊትህ ትድረስ። አቤቱ ጸሎቴ ወደፊትህ ትቅረብ፣ እንደ ቃልም ማስተዋይ አድርገኝ። ልመናዬም ወደፊትህ ትድረስ፣ እንደ ቃልም አድምጠኝ፣ አድነኝ። ሥርዓትም አስተምረኝ። ከንፈሮቼ ምስጋና ወጡ፣ ትእዛዝህን መርጫለሁ። እጄም የሚያድነኝ ይሁን። አቤቱ ማዳንህና ሕግህም ተድላዬ ነው። ነፍሴ ታድነኝም ታመሰግንሃለችም። ፍርድህም ይርዳኝ፣ እንደ ጠፋ በግ ትቁጠር። ትእዛዝህን አልርሳና ባሪያህን ፈልገው። አቤቱ በፍጹም ልቤ አመሰግንሃለሁ። የአፌንም ነገር ሰምተኸኛል። መላእክት ፊት እዘምራለሁ፣ በቅዱስ መቅደስ እሰግዳለሁ። ስለ እውነት ስለ ምሕረትም ስምህን አመሰግናለሁ። በሁሉ ላይ ቅዱስ ስምህን ከፍ ከፍ አድርገሃልና። በጠራሁ ቃል ፈጥነህ አድምጠኝ። ነፍሴን በኃይል በብርታት አጽናት። አቤቱ ወደ አንተ እጮኻለሁ፣ ስማኝ። ወደ አንተ የጮኽሁት ልመናዬን ቃል አድምጥ። ጸሎቴ ወደ አንተ እንደ ዕጣን በፊት ተቀበለኝ። እጆቼ የሠርክ መሥዋዕት አቀረቡ። አቤቱ ለአፌ ጠባቂ አድርግ፣ ልክ የሌለው መዝጊያ ለከንፈሮቼ አድርግ። ልቤ ወደ ክፉ ነገር አትመልሰው። አምላኬ ንጉሴ ሆይ ከፍ ከፍ አድርጋለሁ፣ ስምህም ለዘላለም ዓለም አመሰግናለሁ። አቤቱ ሥራህ ሁሉ ያመሰግኑሃል፣ እኔም ስምህን ለዘላለም ዓለም አመሰግናለሁ። ሃሌሉያ። እግዚአብሔርን አመስግኝ፣ በሕይወት እግዚአብሔርን አመሰግናለሁ። በምኖርበት ዘመን ሁሉ ለአምላኬ ዘምራለሁ። አቤቱ የአቤልን መሥዋዕት የተቀበልክ፣ የካህኑን የዘካርያን መሥዋዕትን የወደድክ፣ የዕዝራንም ልመና ጸሎት የሰማ አምላኬ ሆይ እኔም በማለዳ ተነስቼ በነቢዩ ዳዊት መዝሙር ምስጋና መሠረት የማቀርብልህ ምስጋና መሥዋዕት ተቀበልክ። ኃጢአትን ታጽናኝ አማልዳለሁ። እንደ ኃጢአት ሳይሆን እንደ አንተ ቸርነት የመንግሥት ወራሽ እንድታደርገኝ በፍጹም ልቦናዬም እማጽናለሁ። ከኃጢአት የረከሱን ከልኩን በፈሰሰ ማያ ገንባል። የቅዱስ መንፈስ ማደሪያ አድርገው። በ40 ቀን ያገኘሁት መንፈስ ቅዱስ ልጅነት ሊነጥቁኝ የሚፈታተኑኝ ሰይጣንን ከክፉ ስራቸው እኔም ባሪያህን ጽጌ ሚካኤልን ጠብቀኝ። አሜን። በጠዋት ተነስቶ ራስን ለእግዚአብሔር ስለማስገዛት ምክንያት ዘነግር ዘቅዱስ ያሬድ። አምላኬ ወደ አንተ እተክዛለሁ፣ ወደ አንተ ረዳት ሁነኝ፣ መጠጊያዬም ሁነኝ። በማለዳ ክብርህን እናገራለሁ፣ ረዳት ሁነኸኛልና። ልዑሌ ለስምህ ዝማሬን በማቅረብ በማለዳ ምሕረትህን መናገር መልካም ነው። በማለዳ ከፊት እቆማለሁ እጠብቅሃለሁ። እኔ ግን ምሕረትን ብዛት ወደ ቤት እገባለሁ። አንተ መብራት በቅድስና መቅደስ እሰግዳለሁ። አቤቱ በመቅደስህ በጽድቅ ምራኝ። ሥጋን የለበሰ ሁሉ ጸሎት ወደምትሰማ ወደ አንተ ይመጣል። አንተ ምሕረትህን በአደባባዮች ለማደሪያ የተቀበልክ ሰው ምስጉን ነህ። ቤተ መቅደስ ቅዱስ ነው፣ በጽድቅም ድንቅ ነው። አምላክ መድኃኒታችን ሰዎች ጠዋት ይወጣሉ፣ በምሽትም ደስታ ነው። አቤቱ ከምሽት እስከ ጠዋት ድረስ ጠብቀን፣ ከጠዋትም እስከ ምሽት ባለው ጊዜ ጠብቀን። አቤቱ ከምሽት እስከ ጠዋት ድረስ እንደጠበቀን ከጠዋት እስከ ምሽት ባለው ጊዜ ጠብቀን። አቤቱ ከምሽት እስከ ጠዋትም ድረስ እንደጠበቀን ከጠዋትም ምሽት ባለው ጊዜ ጠብቀን። አምላካችን በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዛሬ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን
እንጂ መንግስትን ትናንትናል ክብሩም ምስጋና ለዘላለም አሜን። እመቤቴ ማርያም በመልአኩ በቅዱስ ገብርኤል ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር ናት። ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ ጸጋን የተመላሽ ክብርት ደስ ይበልሽ። እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ክፍል 2 የምልጃ ጸሎት አስተብቁጾት። በአብ ስም በወልድ ስም በመንፈስ ቅዱስ ስም አንድ አምላክ አሜን። አቤቱ ፈጣሪ አምላክ ጌታዬ መድኃኒት ኢየሱስ ክርስቶስ የእግዚአብሔር አብ ባሕርይ ልጅ ነው። እኛን ለማዳን ስትል ከሥጋ ሥጋ ከነፍስ ነፍስ ተነስተህ ከቅድስት ድንግል ማርያም ተወልደ አምላክ ሆይ በስሟ ተማጽኛለሁ፣ ማረኝ፣ ይቅር በለኝ አሜን። አቤቱ አምላክ ሆይ ሕዝብህን እስራኤልን የኤርትራ ባህርን ከፍሎ ባሻገረ 40 ዓመት በሙሉ በበረሃ በመራሃቸው በነቢዩ ዳንኤል በሱባዔ በመራቸው ነቢዩ በዳንኤል በሱባዔ ውስጥ በሐዘን በጭንቅ ሳለ እንዲጽናና የተስፋው ፍጻሜ እንዲነግረውና የራእዩንም ምስጢር እንዲገለጥለት በላከው ምስክርነት በገለጥለት የመላእክት አለቃ የምሕረት አማላጅ በሚሆን በመልአኩ በቅዱስ ሚካኤል ስም ተማጽኛለሁ፣ ማረኝ፣ ይቅር በለኝ አሜን። አቤቱ ጌታዬ ካህኑ ዘካርያስ ቤተ መቅደስ ገብቶ በሚያዝንበት ጊዜ በዕጣን መሠዊያ ቀኝ ቆሞ በታየ የመጥምቁ ዮሐንስ ልብ በሠራው 3 ጎልማሶች ሐናንያ አዛርያና ሚሳኤል ለአንተ ለአምላካቸው ያላቸውን ፍቅር ለመግለጥ ወደ እሳት ጉድጓድ በተጣሉ ጊዜ ከእሳቱ ነበልባል አዳናቸው። እኛን ከአዳም ልጆች ከፍዳና ኩነኔ ለማዳን ባደረገው ድንቅ ሰው ምስጢር ዜና ልደትን እንዲያበስር ለቅድስት ድንግል ማርያም በላከው ባለሟል በሚሆን በመልአኩ በቅዱስ ገብርኤል ስም ተማጽኛለሁ፣ ማረኝ፣ ይቅር በለኝ አሜን። አቤቱ ጌታዬ በፊትህ በሚቆሙት በሰባቱ በሊቃነ መላእክት በሚካኤልና በገብርኤል በኡራኤልና በሩፋኤል በአፋኑኤልና በራጉኤል በሳቅኤል ስም ተማጽኛለሁ፣ ማረኝ፣ ይቅር በለኝ አሜን። የክብር ዙፋንህን በሚሸከሙ በኪሩቤል በዙፋንም ዙሪያ ቆመው በሚያመሰግኑ በሱራፌል በንጹሕ መዓዛ ዕጣን ዙፋን እያጠኑ ሌሊት ቀን ያለ ማታጎል በሚያገለግሉ በ24ቱ ካህናት ስም ተማጽኛለሁ፣ ማረኝ፣ ይቅር በለኝ አሜን። በመልክህና በአምሳልህ በፈጠርኸው በመጀመሪያው ፍጥረት በአባታችን በአዳም ለእርሱ ረዳት ትሆን ዘንድ ከግራ ጎኗ አንዲት አጥንት በወሰድክ በፈጠርሃት በእናትህ በሔዋን ስም ተማጽኛለሁ፣ ማረኝ፣ ይቅር በለኝ አሜን። የልዑል ቅንነት አይተህ መስዋዕትን የልቡን ቅንነት አይተህ መስዋዕቱን በተቀበልከው ሳይበድል በጥርጥር ሳይከድር በተገደለ በአቤል ስም አካሄድ ሁሉ ከአንተ ጋር በመድረጉ የተነሳ ከገጸ ሞት በተሰወረ በሄኖክ ስም ተማጽኛለሁ፣ ማረኝ፣ ይቅር በለኝ አሜን። ፈጣሪ 8 ራስን አድርገህ ከተፈጥሮ በላከው የሰውን ዘር ዳግመኛ በንፍሮ ዘላለማዊ ቃል ኪዳን በገባለት በነው ስም ተማጽኛለሁ፣ ማረኝ፣ ይቅር በለኝ ጌታዬ። የ99 ዓመት ሰው ሳለህ የአምላክ ነኝ በፊትም ተመላለስ ፍጹም ሁን ብለህ በተገለጥክለት ለብዙ ሕዝብ አባት እንዲሆን ቃል ኪዳን በገባለት አንድ ልጁን ይስሐቅ መስዋዕት አድርጎ ለማቅረብ በጠየቁት እምነቱ መልካም ሥራው በተመሰከረለት በእምነት አባታችን በአብርሃም ስም መስዋዕት አድርገህ እስኪቀርብ ድረስ አባቱን ፈቃድ በተፈጸመ በተባረከው በይስሐቅ ስም የእግዚአብሔር የአሕዛብና የነገድ አባት እንዲሆን በባረከው በያዕቆብ ስም ተማጽኛለሁ፣ ማረኝ፣ ይቅር በለኝ አሜን። አቤቱ ቸር ሆይ ሕዝብ እስራኤል ከግብፃውያን ባርነት ቀንበር ነፃ ባወጣ በሲና ተራራ ላይ ባነጋገርኸው ቃል ራስ ኪዳን ጽላቶች በሰጠኸው በነቢዩ ሙሴ ስም ልብ አምላክ ተብሎ በተነገረለት በነቢዩ በንጉሥ ዳዊት ስም ተማጽኛለሁ፣ ማረኝ፣ ይቅር በለኝ አሜን። ለእምነት ቀናን በተባለ ዝናብ ለጠርጠር መከራ ለ3 ዓመት ከ6 ወር ከሰማይ ቃል በስህተት በለቆመን ነፍሳቱ ከሥጋው የተለየች የመቤሊቱን ልጅ በደህና በነቢዩ በኢሳያስ እነሆ ድንግል ትጸንስ ወንድ ልጅም ትወልዳለች ስሙንም አማኑኤል ትላለች ብሎ የሰሎሞንን ምስጢራት አስፍቶ እና አጉልቶ በተናገረ በነቢዩ ኢሳያስ ስም እንዲሁም በኤርምያስ በሕዝቅኤል በዳንኤል በሌሎች ነቢያት ስም ተማጽኛለሁ፣ ይቅር በለኝ አሜን። አቤቱ ጌታዬ የሐዋርያት
አለቃ አድርገህ በሾምከው የመንግስትም ሰማዕታት ደጅ መክፈቻ በሰጠኸው በታላቁ ሐዋርያ በቅዱስ ጴጥሮስ ተማጽኛለሁ፣ ማረኝ ይቅር በለኝ። በአራቱ ወንጌላውያን በማቴዎስ፣ በማርቆስ፣ በሉቃስ፣ በዮሐንስ፣ በአስራ ሁለቱ ሐዋርያት በጴጥሮስ፣ በስምዖን፣ በወንድሙ በእንድርያስ፣ በዘብዴዎስ ልጆች በያዕቆብና በዮሐንስ፣ በፊልጶስ፣ በበርተሎሜዎስ፣ በቶማስ፣ በቀራጩ በማቴዎስ፣ በእልፍዮስ ልጅ በያዕቆብ፣ ታዴዎስ በተባለው በልብድዮስ፣ በቀነዊው በስምዖንና በማትያስ ስም ተማጽኛለሁ፣ ማረኝ ይቅር በለኝ። አሜን። እኛን ለማዳን ስትል መከራን በተቀበልክበት በዕለተ ዓርብ ከእግር መስቀል ባልተለየ ከሳምንቱ መጀመሪያ በእሑድ ሰንበት ቀን ጨለማ ማልደው ወደ መቃብር በመጡና የትንሣኤ ምስጢር ከሁሉ ቀድሞ ባዩ በማርያም መግደላዊት፣ በያዕቆብ እናቱ በማርያም፣ በሰሎሜ፣ በዮሐና እንዲሁም በሌሎች በቅዱሳን እናት እንስት በማርያም እንተ ዕፍረት፣ በማርያና በማርታ ተማጽኛለሁ፣ ይቅር በለኝ። አሜን። ቅድስት አንስት ሁሉ መርጠው የእኛን ሥጋ የለበሱባት ቅድስት ድንግል ማርያም ባስገኙት በሐና እና በያዕቆብ ስም ተማጽኛለሁ፣ ይቅር በለኝ። አሜን። ምቀኞች አይሁድ በቤተ መቅደስና በመሠዊያው መካከል በገደሉት በበራክዮል ልጅ በነቢዩ በካህኑ በዘካርያስ ስም በመስተጽማርቱ በኤልሳቤጥ ስም ተማጽኛለሁ፣ ማረኝ ይቅር በለኝ። አሜን። አቤቱ መንፈስ ቅዱስ መድኃኒቴ ሆይ ገና ከእናቱ ማኅፀን መንፈስ ቅዱስ አድሮበት በሰገደልህ በ30 ዓመት በዮርዳኖስ ወንዝ በጠመቅከው ጊዜ እግዚአብሔር አብ ከደመና ሲመሰክርልህ እግዚአብሔር መንፈስ ቅዱስ በርግብ አምሳል በራስ ላይ ሲበር ባየና በሰማ በመጥምቁ ዮሐንስ ስም ተማጽኛለሁ፣ ማረኝ ይቅር በለኝ። አሜን። የሰማዕታት ጥንታቸውና መሪያቸው በመሆን መንፈስ ቅዱስ አድሮበት ሰማይ ሰማያት ተከፍተውበታል። የስለትን ባየ በድንጋይ ወግረውት እስኪገሉት ድረስ በጠላቶቹ ይቅርታ በለመነ በቃል ዲያቆኑና በሰማዕቱ በቅዱስ እስጢፋኖስ ስም ተማጽኛለሁ፣ ማረኝ ይቅር በለኝ። ደቀ መዛሙርቱን ለማሳደድ ወደ ደማስቆ በጉዞ ላይ እንዳለ በድንቅ ተአምራት በጠራኸው በበለስ ጥምቀት ባደረግኸው መንግሥትን ለዓለም ማድረስ ከፍተኛ ስራሉ በተጋደለ በድንግልና ንጹሕ በሆነ በታላቅ ሐዋርያው በቅዱስ ጳውሎስ ስም ተማጽኛለሁ፣ ማረኝ ይቅር በለኝ። አምላኬ ሆይ በልጅነት ዕድሜያችን የዚህን ዓለም መንግሥት በክብር በመናቅ የማታልፈውን ዘላለማዊ መንግሥት በምሽት አምላክነት ከአድንያን ነገሥታት ፊት እየመሰረተ 7 ዓመታት በሙሉ በጥኑ ተጋድሎ በተጋደለ በኃይለ ሰማዕት በብልዳው ፀሐይ በፋርሱ ኮከብ በቅዱስ ጊዮርጊስ ስም ተማጽኛለሁ፣ ይቅር በለኝ፣ ማረኝ ይቅር በለኝ። አቤቱ ፈጣሪ ሆይ በሀገራችን በታወቁ በቅዱስ አቡነ ገብረ መንፈስ ቅዱስ፣ በአቡነ ተክለ ሃይማኖት፣ በአቡነ አረጋዊ፣ በአቡነ ጴንጤሌዎን፣ በአቡነ ገሪማ፣ በአቡነ ሊባኖስ፣ በማልታዊ፣ በቅዱስ ያሬድ፣ በአቡነ ሳሙኤል፣ በአቡነ ኤዎስጣቴዎስ፣ በአቡነ ተክለ አልፋ፣ በአቡነ ሐራ ድንግል፣ በአቡነ ዘራ ቡሩክ፣ በአቡነ በትረ ማርያም፣ በአቡነ አሮን፣ በአቡነ ተክስተ ብርሃን፣ በቅዱስ ክርስቶስ ሰምራ፣ በቅዱስ ወለተ ጴጥሮስ፣ በቅዱስ መስቀለ ክብራ እንዲሁም በሌሎች ቅዱሳን ስም ተማጽኛለሁ፣ ማረኝ ይቅር በለኝ። አሜን። አቤቱ ጌታዬ ለአንተ ለአምላካችን ያላቸው ፍቅር ጽኑ እምነት ለመግለጽ ሲሉ ሰውነታቸውን ለስዕለት በሰጡ ደማቸውን በአፍስቃቸውን መከራ በተቀበሉ በቅዱስ ፊልጥዮስ፣ በቅዱስ ገልዲዮስ፣ በቅዱስ መርቆሪዎስ፣ በቅዱስ ቂርቆስ፣ በእናቱ በቅዱስ ኢየሉጣ እንዲሁም በሌሎች ሰማዕታት ስም ተማጽኛለሁ፣ ማረኝ ይቅር በለኝ። አሜን። ሃይማኖት በቀኑ ባጸኑ ቅዱስ አባቶች በሊቃነ ጳጳሳት በቅዱስ እስክንድር፣ በቅዱስ አትናቴዎስ፣ በቅዱስ ቂርቆስ፣ በቅዱስ ጊዮርጊስ፣ በቅዱስ ዮሐንስ አፈወርቅ፣ በአባ ሰላሜ ከሳቴ ብርሃን እና በሌሎች ቅዱሳን አባቶች ስም ተማጽኛለሁ፣ ማረኝ ይቅር በለኝ። አሜን። አባቶችን አቤቱ ጌታዬ ስማቸውን በጠራቸው ስማቸውን ባልጠራቸው አገልጋዮች በጽናት ነገሥታት መላእክት፣ በ15 ነቢያት፣ በ12 ሐዋርያት፣ በ72 ሐዋርያት፣ በ38 ቅዱሳን አንስት፣ በጻድቃንና በሰማዕታት፣
በደናገልና በመንፈስ ስም ተማጽኛለሁ፣ ማረኝ፣ ይቅር በለኝ። አሜን። ለምን ይሰጣቸዋል በረከቱ ይከፈትላቸዋል ብለህ የተናገርክ አምላክ ሆይ ይህች ልመና ከፊትህ እስክትደርስ በፍጹም ሰውነቴ በጉልበቴ ተንበርክኬ እማልዳለሁ። አቤቱ ጌታዬ ሆይ ይቅር በለኝ። እረኛዬ ሆይ በኃጢአት እንዳልጠፋ ጠብቀኝ። እንደ ስራዬ ሳይሆን እንደ ቸርነትህ መንግሥት ወራሽ አድርገኝ። አሜን። ሌሴሎተ ተነሱ ክፍል 2 የእመቤታችን ምስጋና። ስብሐተ ማርያም ድንግል ሆይ እኛን ትባርኪ ዘንድ ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ጋር ወደ እኔ ነይ። ድንግል ሆይ ቅዱሳን ከሚሆኑ ከቀደሙት አባቶች ከአዳም ከአቤል ከሄኖክና ከሴትና ከሄኖክ ጋር ወደ እኔ ነይ። ድንግል ሆይ የዓለም ሁሉ መመኪያ የሆንሽ አንቺን ካስገኙ ከአባትሽ ከአብርሃም ከይስሐቅና ከያዕቆብ ጋር ወደ እኔ ነይ። ድንግል ሆይ በበረሃ በተተከለችው የምስክርነት ድንኳን ከመሰሉሽ ከነቢዩ ሙሴና ከካህኑ ከአሮን ጋር ወደ እኔ ነይ። ድንግል ሆይ ለዕብራውያን ርስት እስኪካፈል ድረስ ፀሐይ በገባዖን ካቆመ ከነቢዩ ከእስራኤል መስፍን ከኢያሱ ጋር ወደ እኔ ነይ። ድንግል ሆይ ዳዊት ከበጎች ማሰማሪያ ወስዶ መንግሥት ከቀባው የምስክሩ ድንኳን አገልጋይ ከነበረው ከሳሙኤል ጋር ወደ እኔ ነይ። ድንግል ሆይ ከብር እንደተሰሩ እንደ ርግብ ክንፎች ነሽ ብሎ ከዘመረልሽ ከአባትሽ ከዘማሪ ከዳዊት ጋር ወደ እኔ ነይ። ድንግል ሆይ በርቱ በሳቸው መካከል ትንቢት ከሚናገሩ በመንፈስ በኃይል ከሚያስተምሩ ከኢሳይያስና ከኤርምያስ ጋር ወደ እኔ ነይ። ድንግል ሆይ ከእስራኤል ነቢያት ከኤልያስ ከኤልሳዕ ጋር እንዲሁም የማስተዋል ጽዋ መልአኩ ኡራኤል ከጠጣው ስታኤል ከተባለው ከስራ ጋር ወደ እኔ ነይ። ድንግል ሆይ በጎ ራእይ ከሚያዩና የሰማያት ምስጢር ከሚናገሩ ከሕዝቅኤል ከዳንኤል ጋር ወደ እኔ ነይ። ድንግል ሆይ የንጉሥ ትእዛዝ አንቀበልም ብለው በሰማያዊ አምላክ ራሳቸውን ካስገዙና በእሳት ነበልባል መካከል ቆመው ከጸለዩ ከሐናንያ ከአዛርያና ከሚሳኤል ጋር ወደ እኔ ነይ። ድንግል ሆይ ድምፃቸውን እስከ መለከት አሰምተው ስለ ልጅሽ ከተናገሩ በይሁዳ በሰማርያ እንደ ባቢሎን ከነበሩ ነቢያት ሁሉ ጋር ወደ እኔ ነይ። አሜን። ድንግል ሆይ ከሴቶች ሁሉ ተለይተሽ ብሩክት ነሽ፣ የማኅፀንሽ ፍሬ ምስጉን አምላክ ነው እያልኩ እንደ መልአኩ እንደ ቅዱስ ገብርኤል አመሰግንሻለሁ። ጸጋን የተመላሽ ሆይ እግዚአብሔር ከአንቺ ጋር ነውና የተባረክሽ ነሽ፣ የማኅፀንሽ ፍሬ ምስጉን አምላክ ነው እና ደስ ይበልሽ እያልኩ አመሰግንሻለሁ። የደስታ ምንጭ ሆይ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተመሰገነ ነው፣ ደስ ይበልሽ እያልኩ አመሰግንሻለሁ። ሁለተኛው አርያም የዓለም ሁሉ ክብር እናትና ከድንግል አስተባብረሽ የተገኘሽ የዳዊት ልጄ ለአንቺ እንገዛለን፣ ለአንቺም እናመሰግናለን። የፀሐይ መውጫ ሁሉ ሁለተኛ ሰማይ ጌታችን እናት የዳዊት ልጄ ለአንቺ እንገዛለን፣ ለአንቺንም እናመሰግናለን። ከከበረ ድንጋይ የተሰራችው የወልድ ማመስገኛ አዳራሽ የወርቅ ማዕፈድ የዳዊት ልጅ ሆይ ለአንቺ እንገዛለን፣ ለአንቺንም እናመስግን። በወርቅ መጎናጸፊያሽ ተጎናጽፈሽ ተሸፋፍነሽ ብርሃን ልብስ የተሸለምሽ የዳዊት ልጅ ሆይ ለአንቺ እንገዛለን፣ ለአንቺም እናመሰግናለን። የካህናቱ በእሱ የታወዱባት የሽቶ ዕቃ ንጹሕ ብርሌ የዳዊት ልጅ ሆይ ለአንቺ እንገዛለን፣ ለአንቺም እናመሰግናለን። የነቢያት ልጃቸው የምትሆኝ የተዘጋች በር የታተመች የውሃ ጉድጓድ የዳዊት ልጅ ሆይ አንቺ እንገዛለን፣ አንቺንም እናመሰግናለን። አዳምን የምታረጋጊው ሽታው የሚጣፍጥ ልምላሜው የሚያምር የገነት ዛፍ የዳዊት ልጅ ለአንቺ እንገዛለን፣ አንቺንም እናመሰግናለን። የጌታ ኢየሱስ እናቱ ንጉሥ የተሸከምሽ አንቺ መርከብ የዳዊት ልጅ ለአንቺ እንገዛለን፣ አንቺም እናመሰግናለን። ነበልባልና የተሸከምሽ እግዚአብሔር ቃልን የወለድሽ ድንግል ማርያም የዳዊት ልጅ ለአንቺ እንገዛለን፣ አንቺም እናመሰግናለን። የሕዝብ ብቻ የሚሆን መና ያየብሽ መሶብ ድንግል ማርያም የዳዊት ልጅ ለአንቺ እንገዛለን፣ አንቺም እናመሰግናለን። የወርቅ ብር ገንቦ የምስጢር ታቦት አዲስ ኪዳን የዳዊት ልጅ ለአንቺ እንገዛለን፣ አንቺም እናመሰግናለን። ክብራችንና ግርማ ሞገሳችን የጌታችን እናቱና የእኛም እናት ድንግል ማርያም ወይ እኛ ለልጆች ይቅርታን ለምኝልን፣ አሜን። የኖህ መርከብ ማርያም ወይ ሰላምታ ይገባሻል። የዳዊት ምስጋና በገና ማርያም
ወይ ሰላም ተገባሽ። ሰለሞን ክብር ዙፋን ማርያም ወይ ሰላም ላንቺ ይገባሽ። የምስጋና ባለቤት ማርያም ወይ ሰላም ላንቺ ይገባሽ። በበረከትሽ ተጠቅመሽ ከእጅሽ መንሳት ጋር እንሰግድልሻለን። የወገኖች መመኪያነታችን እመቤታችን ማርያም ወይ ሰላም ላንቺ ይገባሽ። የነፍሳችን ጠላት ዲያብሎስን በቅላት ሰይፍ ትቀጭልን ዘንድ በመካከላችን ተገኝ ተመላለሽ። እመቤቴ ሆይ በስዕል አድኖት ተማጽኜሻለሁ። በሕይወቴ መጠጊያ ይሁኝ። የሐዘናችን መጽናኛ በስዕለ መልክ ተማጽኜሻለሁ። ልበ ኃይል አረጋጊ እመቤቴ ሆይ በስዕል መልክ ተማጽኜሻለሁ። ለተራቆተች ነፍሴ ክንዳንና ልብስ ሁኚ። አሜን። የጌታችን አምላካችን ኢየሱስ ክርስቶስ እናት እኛም እናት የሁላችን ንግሥት ድንግል ማርያም ዳግመኛ እንማልዳታለን። ሁሉን የሚችል አምላክ እናት የሆነችው ከፍ ያለና የበዛ ድንቅ ስራን እንለምናለን፣ እንፈልጋለን፣ እንማልዳለን፣ እናመሰግናለን። የተቀመጣችሁ ተነሱ፣ ዝም ያላችሁ መልሱ። ማርያም በምስጋና ቃል አስታውሱ። የድንግል ድንቅ ስራ ትሰሙ ዘንድ ቁሙ። እናት ያው ሙሽራ በጎ እናት በምትሆን በቅድስት ድንግል ስም ፊት ለምኑ። ማርያም የተባረክሽ ነሽ፣ ማርያም የተመሰገንሽ፣ ማርያም ንጹሕ ክብርት ነሽ። የዓለም ሁሉ መድኃኒት የሚሆን ማጽናኛ ፍሬሽ የተመሰገነ አምላክ ነው። ጌታችን እናታችን ማርያም ልጅሽ ይቅር ይለን ዘንድ ወራትሽ እንድንሆን በቀኙ ያቆመን ዘንድ ለምኝልን። ማርያም ሆይ በተራሮች በኮረብቶች ብዛት በምስጋና ይገባሽ። በቀላያት በባህር ብዛት ምስጋና ይገብ። በእጽዋት በሳር ብዛት ምስጋና ይገባሻል። እመቤታችን ምስጋና በሰማይ ነው በምድር የመላን ነው። መፍረጥ አንደበት ሁሉ ምስጋና ይገባሻል። ማርያም ሆይ በራሴ የፀጉር ቁጥር ልክ ምስጋና ይገባሻል። ማርያም ሆይ በአጥንቶች ቁጥር ልክ ምስጋና ይገባሻል። ማርያም ሆይ በምታየው ሁሉ ነገር ምስጋና ይገባሻል። ማርያም ሆይ በማይታየው ነገር ሁሉ ምስጋና ይገባሻል። አፌ ዘወትር የድንግልናሽን ነገር ይናገራል። እመቤቴ ማርያም ሆይ እኔን ባሪያሽን ከመከራ እስከ ከመከራ ነፍስ እንዲጠብቅኝ እንደ ኃጢአት ብዛት ሰውነት ስክፋት ሳይሆን እንደሱ ቸርነት ተከሽን ትክር ይለኝ ዘንድ ለልጅ ከወላጅ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ አማልጅ። የእናት ልመና ፊት አያስመለስም፣ አንገት አያስቀልስም። የእናት ምልጃ ስምሽን ለምንጠራ ሁሉ ዘወትር ከኛ ጋር ይሁን፣ አሜን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። ስለ ሀገርና ስለ ወገን በግልና በማህበር የሚጸልይ ጸሎት ክፍል 3 በስመ አብ ወወልድ በመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ እጆቿን ወደ እግዚአብሔር ትዘርጋለች። አቤቱ ጌታዬ ነቢዩ ዳዊት እንደተናገረ ጠዋትና ማታ ቀንና ሌሊት እጆቹን ዘርግታ ወደ አንተ የምትማጸን ሀገራችን ኢትዮጵያን ከውጭ ወረራ ከውስጥ ምዝበራ ትጠብቃት ዘንድ በቅዱስ ስም ተማጽና እንለምናለን፣ አሜን። አቤቱ ጌታዬ በዚች ሀገር ለሚኖሩ ሕዝቦች ሰላሙን፣ ፍቅሩን፣ አንደበት መተባበሩን፣ መተሳሰቡን ሰጥተህ ለምለም በሆነች የሀገራችን ምድር በጋራ ሰርተን እንድንጠቀምበት ፈቃድ ይሁንልን፣ አሜን። አቤቱ ጌታዬ በዚህ በፍጻሜ ዘመን በዚች ሀገር የሚኖሩ ሕዝቦች በምግባረ ሰናይ ፍጹም ባንሆንም የቀደሙት አባቶች እናቶቻችን የእነሱን ልመና የእነሱን ሐዘን ተመልክተን ቅንነታቸውን፣ ገርነታቸውን፣ ፍቅራቸውን፣ ትሕትናቸውን፣ ጸሎታቸውን፣ መስዋዕታቸውን አስበን ዛሬም ቢሆን የበረሃው የወደቁ ቅዱሳን አባቶች እናቶች ምልጃና ጸሎት ተቀብለ ሀገራችን ኢትዮጵያ ከጥፋት ጠብቃት፣ አሜን። በፊቱም የኢትዮጵያ ሰዎች ይሰግዳሉ። አቤቱ መላእክት፣ ሊቃነ መላእክት፣ መናብርት፣ ሥልጣናት፣ አጋዞች፣ ኃያላን፣ ሊቃናት፣ መኳንንት ቅዱስ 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 የነበረውም የሚመጣው ሁሉም የሚገዛ ያለው አምላክ እያሉ የቀንና ሌሊት ሳያርፉ የሚሰግዱልን የሚያከብሩ አምላክ ሆይ እኛ ኢትዮጵያውያን ለአምላክነት የሚገባውን ስግደት እንሰግድልሃለን፣ አሜን። አንተ ዘንዶችን ራስ ቀጠቀጥክ። ጌታ ሆይ በመካከላችን ሰላም፣ ፍቅር እንዳይኖር የሚፈታተን የጠላት ዲያብሎስ ኃይል የሰይጣንን ፈተና ቀጥቅጠህ ታጠፋ ዘንድ እንማጸናለን። ኢትዮጵያዊ ሰዎች ምግባቸውን ሰጠሃቸው። አቤቱ አምላክ ሆይ ይህን የለመለምና ባለጸጋ ምድር ባርከህ ቀድሰህ የሰጣት የቅዱስ የዕለት ጉርሳችን የዓመት ልብሳችን ያልነሳህን አምላክ ክብር ምስጋና ይገባል። ወደ ፊትም በዚች ሀገር የምንኖሩ ህዝቦች ከድርቅ፣ ከቸነፈር፣ ከበሽታ፣ ከረሃብና ከስደት ጠብቀህ የምንበላው ምግብ የምንጠጣው ውሃ
የምንለብሰው ልብስ እንድትሰጠን እንማልድሃለን። አሜን። አንተ ምንጮች ፈሳሾችን ሰንጥቀህ አቤቱ ጌታዬ ጠጥተን የምንረካባቸው ታጥበን የምንነጻባቸው ተክለን የምናለማባቸው ምንጮች ታላላቅ ወንዞች እና ሐይቆች የሰጠህ አምላክ ዘላለም ምስጋና ይገባሃል። አሜን። ቀኑ ያንተ ነው፣ ሌሊቱም ያንተ ነው። አቤቱ ፈጣሪ እንደ ስራችን በየዕለታችን ቀኑ ስንሰራውልን ሌሊቱ ረፍት ስጋ እንድናገኝበት ባርከ ቀድሰህ የሰጠን አምላክ ክብር ምስጋና ይገባሃል። አሜን። አንተ ፀሐይና ጨረቃን አዘጋጅ፣ ፀሐይ ቀኑን ጨረቃና ከዋክብት ሌሊቱን እንዲያበራ ያዘጋጀ አምላክ ክብር ተመስገን። አሜን። አንተ የምድር ዳርቻ ሁሉ ሰራ ጌታ ሆይ በሀገራችን ኢትዮጵያ ዳሯ ሰዓት መሐላ ገነት ዳር ድንበሯ የታፈረ የህዝቦች ታሪክ የተከበረውን እንድትኖር ፈቃድ እንለምናለን። አሜን። በጋና ክረምት አንተ ያደረግ አምላካቸው በጋውም ክረምቱም እያፈራረቀ የበልጉና የመከሩ ወራት ጠበቀ። ዝናብ ባበቀለ በነፋስ አሰደገ በፀሐይ አብስለ የምትመክነ ግበን ጌታ ክብር ምስጋና ስግደት ለዘላለም ላንተ ይሁን። አሜን። ይህ ፍጥረት አስብ አቤቱ ጌታዬ በብሉይ ኪዳንም ሆነ በአዲስ ኪዳን አምልኮትን ቀድሞ ከተቀበሉት ህዝቦች አንዱ የሆነውን የኢትዮጵያን ህዝብ በቸርነት አስበው። አሜን። የእግዚአብሔር ወንዝ ውሃ የተሞላ ነው። አቤቱ በሐዋርያ ቀላያት አምላክ ሆይ ምንጮች እንዳይደርቁ ወንዞች እንዳይነጥፉ ሐይቆች እንዳይጎሉ የበልግና የክረምት ዝናብ በወቅቱ እንድትሰጠን ዘንድ እንለምናለን። አሜን። አቤቱ ፈጣሪ በዚች ሀገር በእርሻ ስራ ተሰማርተው ከብት በማርባት የእርሻ መሬት በማርባት የሚጥሩ ወገኖች ምርታቸው ተትረፈረፈ እንዲሁም ጎተራቸው በበረከት እንዲሞላ በወተር እንለምናለን። አሜን። አቤቱ ጌታችን ወይ በዚች ሀገር በንግድ ስራ ተሰማርተው በየብስ በባህር በአየር በመኪና በእግር እየተጓዙ ለሀገራቸው ብልጽግና ራሳቸውን ለመርዳት የሚጥሩ ነጋዴ ወገኖቻችን ንግዳቸው ትርፋማ ወረታቸው ለምለም እንዲሆንላቸው እንማልዳለን። አሜን። አቤቱ አምላካችን በኢትዮጵያ ሀገራችን በየስራ ቤቱ በየስራ መስኩ ተሰማርተው የሚሰሩ ወገኖች የደከሙበት ስራ ሁሉ ውጤታማ እንዲሆን ታደርግ ዘንድ እንማልዳለን። አሜን። አቤቱ መድኃኒታቸው በልዩ ልዩ ደዌና ሕመም ተይዘው በየቤቱ ሕሙማን በግል መኖራቸው በስቃይ ላይ የሚገኙ ሕሙማኖችና ሕሙማን ወገኖችና የምሕረት እጅ እንድትሳቻቸው ፈውስ እንዲያገኙ እንማልዳለን። አሜን። አቤቱ ፈጣሪ በልዩ ልዩ ምክንያት ከሚሄዱት ሀገራቸው ወጡ በዓለም አካባቢ ከሚሄዱ ኢትዮጵያ ወገኖች በያሉበት እንድትጠብቃቸው መመለስ የሚሹትን እንድትመልስላቸው በተለይ በስደት መጠለያ ለችግር ለስቃይ ለተዳርገው የሚገኙ ወገኖች ከዚህ አስከፊ የስደት ኑሮ አላቀህ ለሀገራቸው ምድር እንድታበቃቸው እንማልዳለን። አቤቱ ጌታዬ በግል ጥፋታቸው ሆነ በሌላ ምክንያት የእስር ቤት ታስረው በቀዚህ በተስፋና በሀዘን ላይ የሚገኙ ወገኖች ያለፈ የእስር ቤት ኑሮ ንስሐና ተመክሮ ሆኗቸው ከወገኖቻቸው ከቤተሰባቸው ጋር ተቀላቅለው እንዲኖሩ ተፈቅድላቸው ዘንድ በፍጹም ልብ እንማልዳለን። አሜን። አቤቱ ጌታዬ ሀገራችን ኢትዮጵያንና ሕዝቦቿን እስካሁን ተንከባክበህና ጠብቀህ ስላቆየ ኃይልና ብርታት ክብርና ምስጋና በረከትን ለዘላለም ዓለም ላንተ ይሁን። አሜን። እግዚአብሔር አባት ሆይ ማረን። ሃሌሉያ። እግዚአብሔር ሆይ ይቅር በለን። ሃሌሉያ። ማሪ ይቅር በለን። እግዚአብሔር መንፈስ ቅዱስ ሆይ ይቅርታ አስበን ለአንተ ምስጋና እናቀርባለን። የምስጋና መስዋዕት ለአንተ እናሳርጋለን። ቸር ሆይ ይቅር በለን። ኃጢአታችንን ማጠስብና አድነን። የእግዚአብሔር ልጅ ክርስቶስ ነፍሳችን ስጋችን አደራ ተቀበል። አምላክ መድኃኒታችን ኢየሱስ ክርስቶስ ይቅር በለን። በቸርነት ብዛት ደምስሶ ይቅርታንም ወደ ላክ ይቅርታን ራይ ካንተ ዘንድ ነውና። ሃሌሉያ። ቸር አባት ማርያም ይቅር በለን። ቸር ይቅርታን ስጠን። እጅን የቀደመውን በደላችን አስበ አታጥፋን። አንተ በቸርነት ይቅር ባይ እና በንጹህ ልብ ለሚጠሩ ሁሉ ይቅርታ ብዙ ነው። በእውነት ቢጠሩ ዘወትር ትሰማለህ። ታጋሽና ማዳን ገንዘብ የሆነ አምላክ ቃሉ የታመነ ነውና ይቅርታ ይላክልን ዘንድ እግዚአብሔር አብን ለሚለምኑት ሁሉ አብዝቶ ይሰጣል። ሃሌሉያ። ለእሱ ክብር ይገባል። ሃሌሉያ። ለእሱ ምስጋና ይገባል። ሃሌሉያ። የሁሉ ጌታ ለሆነ ለክርስቶስ ክብር ምዳት ይገባል። ዛሬስ ቢሆን ተስፋ እግዚአብሔር ነው እንጂ ሌላ ማን ነው? ሰውነቴ በእጁ ለአንተ አደራ አስቀምጣለሁ። ወደ ማርያም አምላክ ነፍሴን አደራ እላለሁ። በከበረው ንጉሥ ነፍሴን አማጽናለሁ። ከክፉ ስራ ሁሉ ሰውነቴን ያድናዘዝ። በጌታዬና በአምላኬ ሰውነቴን አማጽናለሁ። እውነተኛ አምላክ ቃሉ አይታበይም ለምንማልደው እግዚአብሔር የሚሳነው ነገር የለም። የድሆች አምላክ ተስፋ የቆረጡ ሰዎች መጽናኛ የምትሆን ጌታ ሁላችንም ወደ አንተ እንማጽናለን። እውነተኛ አምላክ ቃሉ አይታበይም እንማለድ እንማጽን። እግዚአብሔር የሚሳነው ነገር የለም። የድሆች አምላክ የቆረጡ
ሰዎች መጽናኛ የሆነ ጌታ ሁላችንም ወደ አንተ እንማለዳለን። እውነተኛ አምላክ ቃሉ አይታይብህም። እንማልደው እግዚአብሔር የሚሳነው ነገር የእጆች አምላክ ተስፋ የቆረጡ ሰዎች መጽናኛ የምትሆን ጌታ ሁላችን ወደ አንተ እንማጽናለን። አቤቱ ለምድርህ ሞገስ አደረግክ። ሃሌሉያ። ቁጣ ከኛ መልስ። ሃሌሉያ። አቤቱ ጌታዬ አሳይን። ሃሌሉያ። ጸሎት ስማን፣ ኃጢአትን ይቅር በል። የዕዝራ ጸሎት ልመናውን የሰማ አምላክ ሆይ ጸሎት ልመና ተቀበል። ሰላምን ስጠን፣ ከመካከላችን ማጠራቂያ ሰላም ማደራችን። የተለየ ድንኳን የተማተት ነታቸው መላእክትነታቸው ሁላችንም ክርስቲያኖች ወደ እናታችን ወደ ማርያም ንስከን ወንድሞች ሆይ የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት የሁላችን ጋር ይሁን አሜን። አቤቱ ክርስቶስ ሆይ ማረን። አቤቱ ጌታ ይቅር በለን። አቤቱ አምላካችን ይራራልን። ሕዝብም አድነን፣ ወገኖቻችን ባርከን። ስምም ሁልጊዜ ለምንጠራ ለአገልጋዮቹ ጠላት ሰይጣን የምናሸንፍበት ኃይልና ብርታት ስጠን። የወገኖች ልጆች ነንና ዘወትር በየጊዜያቱ በየሰዓቱ በመላእክቶች ኃይል ከልለ ጋር ተጠብቀን፣ በመስቀል ኃይል ረድተን ጠብቀን። ስለ ወዳጁ ስለ አብርሃም ብላ፣ ስለ ባለሟለ ስለ ይስሐቅም ብላ ቅዱስ ወገን ስላደረገ ስለ እስራኤልም ብለ ዘወትር በመስቀል ኃይል እርዳን። አቤቱ በፊትም አታሳፍረን አሜን። እመቤቴ ወደ እኛ ተመልከች፣ ለልጅሽም ለምኝ፣ ከችግርሽም ከሐዘንም አድኝና አሜን። አቤቱ ጌታዬ ቀና ሆነ፣ ሌሊትም በመካከላችን ከአጠገባችን ላይ ረዳት ሆነ። ከሁላችንም አትለያ። ቤት የሰላም አምላክ ሆይ አትተውን፣ አትናቀን። እርዳታችን አትተውን፣ አትጣለን፣ ፈጽሞ አትናቀን። የሰላም አምላክ እርዳን፣ ይቅር በለን አሜን። አትተውን፣ አትጣለን፣ ፈጽሞ አትናቀን። የሰላም አምላክ እርዳን፣ ይቅር በለን አሜን። አትተው፣ አትጣለን፣ ፈጽሞ አትናቀን። የሰላም አምላክ እርዳን፣ ይቅር በለን አሜን። አቤቱ ክርስቶስ ሆይ ማረን። አቤቱ ጌታ ይቅር በለን። አቤቱ አምላካችን ይራራልን። እንማርከውም ዘንድ እኛም ለፈጠረን ለእግዚአብሔር ምስጋና ይሁን አሜን። የሕይወታችን መሰረት ለሆነች ለእመቤታችን ለአምላክ ለወለደች ለቅድስት ድንግል ማርያም ምስጋና ይገባታል አሜን። ኃይል መመኪያችን ለሚሆን ለጌታችን ለኢየሱስ ክርስቶስ ምስጋና ይገባል። የሃይማኖት ጸሎት ሁሉ የፈጠረ አንድ አምላክ ወይም በእግዚአብሔር ሰማይና ምድርን የፈጠረ የሚታየውና የማይታየው ዓለም ሳይፈጠር አንድ አብ ልጅ በሚሆን አንድ ጌታ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣ ከሁለተኛ አምላክ የተገኘ አምላክ፣ የተወለደ እንጂ ያልተፈጠረ፣ ከአብ ጋር የሚስተካከል ሁሉ በእርሱ ነው። በሰማይም ካለ በምድርም ካለ ለእርሱ ምንም የሆነ የለም። ስለኛ ሰዎች እኛን ለማዳን ከሰማይ ወረደ። በመንፈስ ቅዱስ ክብር ከቅድስት ድንግል ማርያም ፍጹም ሰው ሆነ። ደግሞም ስለኛ ተሰቀለ። በጴንጤ ላይ በጲላጦስ ዘመን እርሱ መከራን ተቀበለ፣ ሞተ፣ ተቀበረ። በሶስተኛም ቀን ከሙታን ተለይቶ ተነሳ። በቅዱሳን መጻሕፍት እርሱ በክብር ምስጋና ወደ ሰማይ ዓረገ፣ በአባቱም ቀኝ ተቀመጠ። ዳግመኛም በሕያዋንና በሙታን ለመፍረድ በምስጋና ይመጣል። ለመንግሥቱም ፍጻሜ የለውም። የአብ የሠራጸ ጌታ ሕይወት በሚሆን በመንፈስ ቅዱስ እናምናለን። ከአብና ከወልድ ጋር በአንድነት እንሰግድለታለን፣ እናመሰግናለን። እርሱም በነቢያት አድሮ የተናገረ ነው። ሁሉም በላይ በምትሆን ሐዋርያ በሠራት በአንዲት ክብር ቤተክርስቲያን እናምናለን። ኃጢአት በሚሠራ በአንዲት ጥምቀትም እናምናለን። የሙታንን መነሳት ተስፋ እናደርጋለን። የሚመጣውን ለዘላለሙ አሜን። እመቤታችን ሆይ ሰላምታ በሰማይ አባታችን በሰማይ የምትኖር ቀደስ መንግሥቱን ጠራ። ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዛሬ በደላችንን ይቅር በለን የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤቴ ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር ናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ፍጹም አምላክ ነው። ጸጋን የተመላሽ ክብርት ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው። ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን፣ ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ክፍል 4 የንስሐ ጸሎት። ጸሎተ ንስሐ። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ጌታ እግዚአብሔር ዓለምን ስለወደድከው እሱን ለማዳን አንድ ልጅን ወደ ዓለም የላክ በልጅም ሞት ፍጥረት ያዳንክ አምላክ ስለ ቸርነት ቅዱስ ስምህንም አመሰግናለሁ። የሰራሁት ኃጢአት ሁሉ ሳታስብ በረድኤት እንድትቀበለኝ ልጅ በኢየሱስ ክርስቶስ ተማጽኛለሁ እምላለሁ። አቤቱ ጌታ እግዚአብሔር ቃል ኢየሱስ ክርስቶስ ምሕረትና ይቅርታ የበዛ እኛም በደልህን ምንም በደል ሳይኖርብን መስቀል ተሸከመ የተንገላታ ለእኛ ለኃጢአት ቤዛ ልትሆን በቀራንዮ ተራራ መስቀል ላይ ዘመንን ላያፈሰስክ ኃጢአተኛ ሰው ሆይ ንስሐ መመለሱን እንጂ ሞቱን የማትወድ
አምላክ ሆይ እኛ አገልጋይ በኃጢአት ብዛት እንዳልጠፋ ንስሐ የተዘጋጀ አድርገህ ዓለሙ ኃጢአት ታስተሰርይልን በቀራንዮ የተሰዋ እግዚአብሔር በግ ኢየሱስ ክርስቶስ ሆይ በኃጢአት ያደፈው ሰውነቴ በከውን በፍስስ የሕይወት ውሃ ጥበልኝ አንጻኝ። አሜን። አቤቱ ጌታዬ ንጉሥ ዳዊት ኃጢአት በበደለ ፈጽሞ ጊዜ የተጸጸተው በሠራው ኃጢአት ተጸጽቶ ወደ አንተ ለንስሐ በቀረበ ጊዜ ፈጥነህ ይቅር ያልኸው እኔን ባሪያህን በሠራሁት ኃጢአት ሁሉ ይቅር ትለኝ ዘንድ በዳዊት መዝሙር ጸሎት እማልድሃለሁ። አሜን። ስህተት ማን ያስታውሳል? የተሰወረ ኃጢአት አንጻኝ። የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቄ በዚህም ጊዜ ፍጹም እነጻለሁ፣ ከታላቅ ማለት እነጻለሁ። አቤቱ ረዳቴ መድኃኒቴ፣ የአፌም ቃል የልቤም ሀሳብ በምትባማራ ይሁን። አሜን። አቤቱ አምላኬ ሆይ ከኔ ያጠራቅ ቸርነት እውነት ዘወትር ይጠብቀኝ። ቁጥር የሌላት ክፋት አግኝተኛለች፣ ተስኖኛልና ከራሴ ጠጉር ይልቅ በዙ። ልቤም ተወኝ። አቤቱ ታድነኝ ዘንድ ፍቃድ። አቤቱ እኔን ለመርዳት ፍጠን። አቤቱ እንደ ቸርነት መጠን ማረኝ። እኔም ምሕረትን ብዛት መተላለፌን ደምስስ፣ ከበደልም ፈጽሞ እጠበኝ። ኃጢአቴን አንጻኝ፣ እኔ መተላለፌን አውቃለሁና ኃጢአቴም ሁልጊዜ በፊቴ ነውና። አንተን ብቻ በደልኩ፣ በፊትህም ክፋት አደረግኩ። በነገር ትጸድቅ ዘንድ በፍርድም ትከብር ዘንድ በእነሆ በዓመፃ እናቴን በኃጢአት ወለደች። እነሆ እውነት ወደድህ፣ የማይታይ ስውር ጥበብን አስታውቀኝ። በየዕፀ ብርቱዬ እጾማለሁ፣ እጠበኝም፣ ከበረዶ ይልቅ ነጭ እሆናለሁ። ሐሤትም ደስታ አሰማኝ። የሰበርሃቸውን ኃጢአቶች ደስ ይላቸዋል። ከኃጢአት ፍትህን መለስ፣ በደሌንም ሁሉ ደምስስ። አቤቱ ንጹሕ ልቤን ፍጠርልኝ፣ የቀናውን መንፈሴ በውስጤ አድስ። ከፊቴም አትጣለኝ፣ ቅዱስ መንፈሴም ከእኔ አትውሰድብኝ። የማዳን ደስታ ስጠኝ፣ በጽኑ ረድኤትም ደግፈኝ። ለሕግ ተላላፎች መንገድህን አስተምራለሁ፣ ኃጢአተኞች ወደ አንተ ይመለሳሉ። የምታድነኝ አምላክ እግዚአብሔር ሆይ ከደም አድነኝ። አቤቱ በአንተ ጽድቅ ትደሰታለች። አቤቱ ከንፈሮችን ክፈት። አቤቱ ምስጋና ይናገራል። መስዋዕትን ብትወስድ በሰጠኸው ነበር። የሚቀጥለው መስዋዕት ደስ አያሰኝም። የእግዚአብሔር መስዋዕት የተሰበረ መንፈስ፣ የተሰበረ የተዋረደ ልብ እግዚአብሔር አይንቅም። ማረኝ አቤቱ ማረኝ። አንተን ታምናለች ጉዳት እስክታልፍ ድረስ በክፎች ጥላት ታመናለሁ። ወደሚራራልኝ እግዚአብሔር ወደ ልዑል እግዚአብሔር እጮኻለሁ። ከልቤ ምሕረትን ቸርነትን አስብ። ከጥንት ጀምሮ ናቸውና የልጅነቴ ኃጢአትና መተላለፌን አታስብ። አቤቱ ስለ ቸርነቱ ብዛት እንደ ምሕረትህ አስበኝ። እግዚአብሔር ቸር ቀንም ስለ ኃጢአተኞች በመንገድ ይመራቸዋል፣ ለአገሮች መንገድ ያስተምራቸዋል። እግዚአብሔር መንገድ ሁሉ ቸርነትና እውነት ነው። ቃል ኪዳን ምስክሩ ለሚጠብቁ አቤቱ ኃጢአት እጅግ ብዙ ነውና ስለ ስምህ ይቅር በለኝ። እኔ ብቸኛ ችግረኛ ነኝ፣ ፊትም ወደ እኔ አድርግ። ማረኝ፣ የልብ ችግር ብዙ ነው። ከጭንቀቴ አውጣኝ፣ ድካሜን መከራዬን ኃጢአቴ ሁሉ ይቅር በለኝ። አቤቱ ጸሎት ወደፊት ትቅረብ፣ እንደ ቃልም አድርገኝ። ልመናዬም ወደፊት ድረስ፣ እንደ ቃል አድነኝ። ሥርዓትንም አስተምረኛል። ትእዛዞች ሙሉ ድንቅ ናቸውና አቤቱ ቃልን ተናገር። ትእዛዝን መርጫለሁና እጅ የሚያድነኝ ይሁን። አቤቱ ማዳንህን ናፈቅሁ፣ ግንም ተድላዬም ነው። ነፍሴ ትኑርልኝ፣ ታመሰግንህማለች። ፍርድህም ይቅር ይርዳኝ። እንደ ጠፋ በግ ተቅበዘበዝኩ። ትእዛዝህን እርሱንም ማርያውን ፈልገው። ዓለም ሁሉ የምትገዛው የአባቶች የአብርሃምና የይስሐቅ የያዕቆብ የጻድቃን ልጆች አምላክ ሆይ ሰማይና ምድርን ከዓለማቸው ጋር የፈጠር በቃልም ትስስ ባህርን የዘገዛ ቃላችን ዘጋ የሚያስፈራውን የሰንክ ትእዛዝ ለሚሆኑ ይቅርታ ስፍር ቁጥር የለውም። ገናና እግዚአብሔር አንተ ብቻ ነህና ይቅር ባይ፣ ከውጤ የራቅ ምሕረት የበዛ ሰውነት ኃጢአት የሚታሰር ያንተ ነህ። ንስሐ የፈጠርህ ልጻድቅ አይደለምና አንተን ላልበድል ለአብርሃም ለይስሐቅ ለያዕቆብ አይደለምና እኔ ኃጢአት ንስሐ ወደማየት ተመለስ እንጂ ቁጥር ከባሕር አሸዋ የሚበልጥ በደልን በድያለሁ። ከበደሌም ብዛት ብዙ የሰማይ ርዝመት አይ ዘንድ አይቻለኝም። ሰውነቴም ኃጢአት አሳርፋት ዘንድ በብረት ቀፎ ደገምኩ፣ በዚህም ደግሞ አላረፍኩም። መዓትም አሳስቻለሁ። በረከት የማይጠቅመኝ ነገር ሳበዛ በፊት ክፉ ስራን ሰርቻለሁ። አሁንም ቸርነትን እያለመንኩ በልቤ ጉልበት እሰግድልሃለሁ። አቤቱ ጌታዬ ፈጽመህ በደልኩ፣ ኃጢአትንም አምናለሁ። አንተም እማልዳለሁ፣ እለምናለሁ። ይቅር በለኝ አቤቱ ይቅር በለኝ። ኃጢአትንም አሳልፈህ አትስጠኝ። ለዘላለም ክፋትን አትመልከትብኝ። በምድር ጥልቀትም አትቀበረኝ። በኃጢአት ለሚመለሱ ሰዎች አቤቱ አምላካቸው አንተ ነህና ቸርም ባይ
በእኔ ይገለጥ። መዳን ይገባኝ የማይገባኝ ሲሆን ይቅርታ ብዛት አዳንከኝ። በየጊዜው በሕይወት ዘመን ሁሉ አመሰግናለሁ። የሰማይ ኃይል ሆይ ሁሉ አንተ ያመሰግነዋል። ለዘላለም ምስጋና ይገባል። አሜን። አቤቱ ፈጣሪዬ ሆይ ለሰዎች ልጆች ቤዛ ልትሆን ራስን አሳልፈህ በሰጠኸው በዚያች ቀን ሊቀ ሐዋርያት ቅዱስ ጴጥሮስ ጆሮ ከመጮሁ አስቀድሞ 3 ጊዜ ካለ በኋላ ወደ ንስሐን የተቀበልክ አምላክ ከእኔ አገልጋይ ፊትን ሳትመልስ ንስሐዬን ተቀብለ ከበጎች ጋር በቀኝ ታቆመኝ ዘንድ ተማጽኛለሁ። አሜን። ጳውሎስን በመጀመሪያ ሰዳጅ ወደ አንተ የመለስከው ጌታ እኔን ባሪያህን ከኃጢአት ወደ ንስሐ መልሰኝ። አሜን። በቀኝ የተሰቀለውን ወንበዴ አምላክነት ሳይጠራጠር በመላ ጊዜ በቅጽበት የመረጥከውና የተቀበልከው አምላክ በእኔን አገልጋይ ንስሐ ጸሎት ተቀበልከኝ። አሜን። ሕዝብህን እስራኤል ከግብፃውያን ባርነት ነፃ ያወጣህ ጌታ እኔም ባሪያን ከኃጢአት ባርነት ነፃ አውጣኝ። አሜን። የእስራኤል ልጆች 70 ዓመት በኋላ ከባቢሎን ምርኮ የመለስክ አምላክ እኔን ከኃጢአት ወደ ንስሐ ከክፋት ወደ በጎነት ከሞት ወደ ሕይወት ከሲኦል ወደ ገነት ከገሃነመ እሳት ወደ መንግሥተ ሰማያት መልሰኝ። አሜን። ይሁንልኝ እንድረግ አባታችን በሰማይ የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤቴ ማርያም መልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር ናት፣ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ ጸጋን የተመላሽ ክብርት ደስ ይበልሽ፣ ልዑል እግዚአብሔር ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ክፍል 5 ጸሎተ በሕመም ጊዜ የሚጸለይ ጸሎት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ እግዚአብሔር ንጉሥ ሕዝቅኤል እስከ ሞት ድረስ በታመነ ጊዜ በፍጹም ልብ ወደ አንተ ጸለየ፣ እጅግም አድርጎ አለቀሰ። በተሰበረ በፍጹም ሕሊና ለሚሰሙ ሁሉ መሐሪ ይቅር ባይ ነህና ወዲያውኑ ልመናውን ሰምተህ ጸሎትን ሰምቻለሁ ብለህ አይቻለሁ። እኔ እፈውስሃለሁ በዕድሜም ላይ 15 ዓመት ጨምራለሁ ብለህ ወዳጅ ሕዝቅኤልን ከበሽታ የፈወስከው የታዘዘ በሞት የነካው አምላክ ሆይ እኔን ባሪያህን ከበሽታዬ አድነህ ከሕመሜ ፈውሰህ ለንስሐ የሚበቃ ዕድሜ ትሰጠኝ ዘንድ እማጸንሃለሁ። አሜን። አቤቱ ቁጣህ አትቅሰፈኝ፣ በመዓትህም አትውሰደኝ። አቤቱ ማረኝ፣ አጥንቶቼ ታውከውብኛል፣ ፈውሰኝ። ነፍሴ እጅግ ታወከች። አንተም አቤቱ እስከ መቼ ድረስ ነው? አቤቱ ተመለስ፣ ነፍሴንም አድናት፣ ስለ ቸርነትም አድነኝ። በሞት የሚያስበው የለም፣ በሲኦልም የሚያሰግድ ማነው? በጭንቀትም ይደክማሉ። ሌሊቱን ሁሉ አልጋዬን አጥበዋለሁ፣ በእንባዬ መኝታዬን አርሳለሁ። አቤቱ ጌታ ጉልበቴ ሆይ እወድሃለሁ። እግዚአብሔር መጠጊያ አምባዬ፣ መድኃኒቴ፣ አምላኬ በእርሱ የምታመን በረድኤት የምታመን የደህንነቴ ቀንድ መጠጊያዬ ነህ። ምስጋና የሚገባው እግዚአብሔር እጠራለሁ። ከጠላቶቼ አድናለሁ። የሞት ጣር በያዘኝ፣ የዓመፅ ፈሳሽ አስፈራኝ። የሲኦል ጣር ከበበኝ፣ የሞት ወጥመድም ደረሰብኝ። በጨነቀኝም ጊዜ እግዚአብሔርን ጠራሁት፣ ወደ አምላኬ ጮኽሁ። ከመቅደስም ቃሌን ሰማኝ፣ ጩኸቴንም በፊትህ ወደ ጆሮዬ ገባ። አቤቱ በቁጣ አትቅሰፈኝ፣ በመዓትህም አትቅሰፈኝ። በፍላጾችህና እጅህን አክብደህብኝ ላጦች ሰላም የላቸውም። አጥንቴ በራሴ ላይ ከፍ ከፍ ብሏልና እንደ ከባድ ሸክም በላይ ከብዷልና። ከዙፋኔ ከአጥንት በሰበሰ ተላጅ ጎሰቆል ተዋረድኩም። ሁልጊዜ በትካዜ እመላለሳለሁ። ነፍሴም በስድብ ተሞልታለች፣ ለሥጋዬም ጤና የላትም። ታመምኩ፣ እጅግም ተቸገርኩ። ከልቤ ትዋዜ የተነሣ ጮኽሁ። አቤቱ ፈቃድህ ሁሉ በፊትህ ነው፣ ጭንቀትም ከአንተ አይሰወርም። አቤቱ በአንተ ታምኛለሁና፣ አቤቱ አምላኬ አንተን ትሰማኛለህ። አቤቱ አንተ አትጣለኝ፣ አምላኬ ከእኔ አትራቅ። አቤቱ መድኃኒቴ እኔን ለመርዳት ፍጠን። አቤቱ ጸሎቴን አድምጥ፣ ልመናዬን ችላ አትበል። ተመልከት ስማኝ፣ በሐዘኔም ተቅበዘበዝኩ፣ ተናወጥኩ። ልቤ በላዬ ተናወጠብኝ፣ የሞት ድንጋጤም ወደቀብኝ። ፍርሃትም እንቅጥቅጥ መጡብኝ፣ ጨለማም ሸፈነኝ። እኔ ግን ወደ እግዚአብሔር ጮኽሁ፣ እግዚአብሔርም ሰማኝ። በማታና በጠዋት በቀትርም እናገራለሁ፣ ጮኽማለሁ፣ ቃሌን ይሰማኛል። አቤቱ ምሕረትን መልካምነትን ስማኝ፣ እንደ ርኅራኄህም ብዛት ወደ እኔ ተመልከት። ከባሪያህ ፊትህ አትሰውረኝ፣ ጭንቅላቴን አድምጠኝ። ነፍሴን ተመልክተህ ተቤዣት። አቤቱ አንተ ታምኛለሁና ታደገኝ። ጆሮዬ ወደ እኔ አዘንብል፣ አድነኝ። አምላክ መድኃኒቴ ታድነኝ ዘንድ መሸሸጊያዬ ቤት ሁነኝ። ኃይል መጠጊያዬ አንተ ነህ። አምላኬ ሆይ ከእኔ አትራቅ። አምላኬ ሆይ እኔ እንደምርዳኝ ፍጠን። አቤቱ ጸሎቴን ስማኝ፣ ጩኸቴንም ወደ አንተ ይድረስ። በመከራዬ ቀን በፊት ከእኔ አትመለስ። ጆሮህ ወደ እኔ አዘንብል፣ በጠራሁ ጊዜ በፊት ፈጥነህ ስማኝ።
ዘመኔ እንደ ጢስ አልቃለች፣ አጥንቶቼም እንደ ሣር ደርቀዋልና። አቤቱ ወደ አንተ ጮኽሁ፣ አንተ ተስፋዬ ነህ። በሕያዋን ምድር አንተ እድል ፈንታዬ ነህ። እጅግም ተቸግሬአለሁ። ወደ ልመናዬ አድምጥ፣ አቤቱ ስምህን አመስግን ዘንድ ነፍሴ ከወህኒ አውጣት። አቤቱ ጸሎቴን ስማ፣ በእውነት ልመናዬን አድምጥ፣ በጽድቅም መልስልኝ። አቤቱ ፈጥነህ ስማኝ፣ ነፍሴ አልቃለች። ፊትህንም ከእኔ አትመልስ፣ ወደ ጉድጓድም እንደሚወርድ አልሁን። አንተ ታምኛለህና በማለዳ በምሕረትህ አስማኝ። አቤቱ ነፍሴ ወደ አንተ አንስቻለሁና የምሄድበት መንገድ አስታውቀኝ። አቤቱ ወደ አንተ ተማጽኛለሁ፣ ከጠላቶችም አድነኝ። አንተ አምላክ ነህና ፈቃድንም ለማድረግ አስተምረኝ። ቅዱስ መንፈስም በጽድቅ መንገድም ይምራኝ። አቤቱ ስለ ስምህ ሕያው አድርገኝ፣ በቅን ነፍስም ከመከራ አውጣት። አሜን። አቤቱ ጌታዬ ይህን ልመናዬን ሰምተህ በልብህ አምላክ ዳዊት መዝሙር ምስጋና ምሕጽንታዬን ተቀብለህ አባት ሆይ ማረኝ፣ ቸር ሆይ ይቅር በለኝ። 38 ዓመት ሙሉ የአልጋ ቁራኛ የነበረውን መጻጎን ያዳንክ አምላክ በበሽታው ፈውሰ ከሕመሙም አድነ። ድኜም በጎ ዘመናት ታይ ዘንድ ፍቀድልኝ። ተረፈ ዕድሜንም ለንስሐ የሚዘጋጅበት አንተን ደስ የማሰኝበት አድርግ። አሜን። ጌታ ሆይ ለዘላለሙ ክበር። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤቴ ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን አስተሰርይልን ለዘላለሙ አሜን። ክፍል 6 የቤተሰብ ጸሎቱ ወላዲያን ወውልድ። አባት ስለ ቤተሰቡ የሚጸልይ ጸሎት። በስመ አብ ወወልድ በመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የፍጥረት አምላክ እግዚአብሔር ሆይ ሔዋን ለአዳም፣ ሳራን ለአብርሃም፣ ርብቃን ለአዳም፣ ሳራን ለአብርሃም፣ ርብቃን ለይስሐቅ፣ ኤልሳቤጥን ለዘካርያስ፣ ሐናን ለያዕቆብ ለያቄም ባርክ። ቀድስ እንደሰጣቸው የትዳር ጓደኛ የሆነችው እንዳሽን እንድትባርክልኝ የደስታዬም ተካፋይ የምትሆን እንድታደርግልኝ ዘወትር እማልድሃለሁ። ሚስት በቤት ውስጥ እልፍኝ ውስጥ እንደሚያበራ ወይን ናት ተብሎ እንደተጻፈ ባልቴትነተኛ የወይን ተክል አድርግልኝ፣ የማኅፀኗን ፍሬም ባርክልኝ። መልካም ሴት ለባልዋ ዘውድ ናት እንደተባለ ሁሉ የኑሮዬ አክሊል የሕይወቴ ዘውድ ባለቤቴ ናትና ከእሷ አትለየኝ። በመካከላችን ሰላም ፍቅር ይንገስ። በአዳምና በሔዋን መካከል የገባ ጸላዬ ሰናያት በእኔና በባለቤቴ መካከል እንዳይገባ በቅዱስ ቃል በክብሩ መስቀል የተወገዘ ይሁን አሜን። አምላክ ሆይ ከአዳም አብራክ ከአቤልን ከአብርሃም አብራክ ይስሐቅን ከይስሐቅ አምላክ ያዕቆብን ከዘካርያስ አብራክ ዮሐንስን ከኢያቄም አብራክ ድንግል ማርያምን እንዳስገኘነውም ከእኔ አብራክ የአገልጋይህ አብራክ የተባረኩ ዘሮች ትሰጠኝ ዘንድ እማልድሃለሁ አሜን። እነሆ ልጆች እግዚአብሔር ስጦታ ናቸው። ልጆችን በማልዳ ዙሪያ እንደ ወይራ ቡቃያዎች ናቸው። እግዚአብሔር የሚያፈራ ሰው እንደዚህ ይባረካል ተብሎ እንደተነገረ ልጆች እውነተኛ ያንተ ስጦታ አድርግልኝ። እንደ ወይራ ቡቃያም ዓለምልም ወገኖች ሀገራቸውን የሚጠብቁት ለአምላካቸው የሚቀኑ በእምነታቸው የሚጸኑ በሰው ዘንድ የሚታመኑ ዘሮች አድርግልኝ። ጤናቸውን ስጠኝ፣ የዕለት ጉርሳቸውን የዓመት ልብሳቸውን አትንሳቸው። ጌታዬ ከፈቃድ አታውጣቸው፣ ከክፉ ነገር ጠብቃቸው አሜን። አባታችን በሰማይ የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤቴ ማርያም ሆይ በመልአኩ ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን አስተሰርይልን ለዘላለሙ
ልጆች ስለ ወላጆቻቸው የሚጸልዩት ጸሎት በስመ አብ ወወልድ በመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ልዑል ባሕርይ እግዚአብሔር ሆይ ብዙና ተባዝ ምድር ሙሉ አባት ሆን በቃል መሰረት ከአባቴና ከእናቴ አብረክ ተከፍዬ በመልክና በአምሳል እንድፈጠር ስላደረግከኝ 9 ወር ሙሉ በእናቴ ማኅፀን ጠብቀህ የምትበላው ምግብ የምትጠጣው ውሃን አንስቶ እንዳይገላ ተንከባክበህ ካለመኖር ረድ መኖር ካልተጠባቡ ስፍ ዓለም ያመጣኸኝ ጌታ ለፈጣሪ ምስጋና ይገባል። አሜን። እናትና አባቴ በአንተ ምክርና ትእዛዝ ወልደው አሳድገው ጠብቀውና ተንከባክበው ለዚህ አብቅተውኛል። ከፈቃዳቸው እንዳልወጣ ባዘዙኝ በምሩም ጎዳና እንዲሄድ ቅዱስ መንፈስ እውነተኛ የጽድቅ መንገድ እንዲመራ ፈቃድ ይሁን። አሜን። ጌታዬ ሆይ የአብርሃም ሳራ በረከት በይስሐቅ ላይ እንዳደረ የይስሐቅን በረከት በያዕቆብ ላይ እንዳደረ የርብቃን በረከት በኤፍሬምና በምናሴ እንዲሁም በሌሎች ልጆች ላይ እንዳደረ የኤልሳዕን በረከት በኤልሳ ላይ እንዳደረ የኤልያስን በረከት በኤልሳ ላይ እንዳደረ እንዲሁም በእኔ በባሪያ ላይ የወላጆች ጸጋና በረከት እንዲያድርብኝ ፈቃድ ይሁንልኝ። አምላኬ ሆይ ልጅ ያለ እናት አባት ክንፍ የሌለው አሞራ ነውና እባክህ እናትና አባቴን ጠብቅልኝ፣ ከሐዘናቸውም ሰውረኝ፣ ከበረከታቸው ክፈለኝ፣ ከፈቃዳቸውም አታውጣኝ፣ ውለታቸውም እንድከፍል አድርገኝ። አሜን። አምላኬ ሆይ የልጅነትን ዕድሜ ጨርሼ ሙሉ ሰው እንደሆን ፈቃድ በዚህም በነፍስና በእሳት ባህሪ ውስጥ እንዳለው አትጥራኝ፣ በግማሽ ዕድሜም አትውሰደኝ። በልጅነት ዕድሜያቸው እንዳገለገሉ እንደ ነቢዩ ሳሙኤል፣ እንደ ቅዱስ ቂርቆስ፣ እንደ ቅዱስ ጊዮርጊስ ለእምነት የሚቀና በፍቅር የሚቃጠል ልቡና ስጠኝ። እግሮቼ ወደ ቀና መንገድ አቅና፣ ጽድቅን የሚያዩ ዘንድ ዓይኖችን ግለጥልኝ፣ ጆሮዎችን ትእዛዞችን እንዲሰሙ ክፈትልኝ። ልቤ እግዚአብሔር ማደሪያ ይሁን፣ አፌ ዘወትር ምስጋና ይናገራል። አንደበቴ ሁልጊዜ ምስጋና ቸርነትን ይመስክር። ጌታዬ ልመናዬን ተቀበል። አባታችን በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤቴ ቅድስት ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ አሸናፊ እግዚአብሔር ናት። ሰላምታ ላንቺ ይገባሻል። ከሴቶች ሁሉ አንቺ የተባረክሽ የተባረከ ነው፣ ጸጋን የተመላሽ ክብርት ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነው። ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን፣ ኃጢአታችንን ያስተሰርይልን ለዘላለሙ አሜን። በሰላም ያስጀመርከን አምላክ በሰላም ስላስፈጸምከን ክብር ምስጋና ይገባሃል። አሜን።